ዛሬ ቪዲዮ ላይ ዩቲዩብ ቪዲዮ ላይክ ስላረግን ብቻ በተደጋጋሚ ተከፋይ ምንሆንበትን በጣም በጣም አስገራሚና የመጨረሻ ቀላል መንገድ ነው ይላችሁ ያመጣሁት ምንም ነገር ደሞ እንዳያመልጣችሁ እስከ መጨረሻው ድረስ መከታተላችሁን እንዳዘነጉ ከኔ ጋር አብራችሁን ቆዩ سلام سلام ودال ازارو بشت بيتسابوچ اندين ناچو دانا ناچو وي لزي چانال عديس کو ناچو سبسكرايب بمارك اتغم يالو نيدول من كتفان قات عدا عديس فيديو سلك نوتيفاي تونا اللاچو نا رمو لما ساياچو استراتيجيوش بتقل عالا يما جمريو نا قدامي تونا اللاچو مالتنو بزي چانال لاي انديت كي تو پوستونا بقل عالو گنزم مسراتي منچل بطن منگدوچ نا رمو يتلايا يو سوشال ميديا تيب ناس እሺ ጋይስ በዛሬ ቪዲዮ ቀደም እንዳልኩት የተለያዩ የዩቲዩብ ቪዲዮዎችን ላይክ በማድረግ ብቻ በተደጋጋሚ ተከፋይ የምንሆንበትን የመጨረሻ ቀላል መንገድ ነው ዛሬ ማሳያችሁ ማለት ነው ለዛ ሁላችሁም በዚህ በማሳያችሁ ስትራቴጂ ማንንም ሰው መስራት ይችላል ከየትም ሆነ መስራት እንችላለን ምንም ውቀት አይጠይቅም ምንም የተለየ ስኪል አይጠይቅም እናንተ ብቻ ከእናንተ የሚጠበቀው አክሽን መውሰድ ብቻ ነው ማለት ነው ለዛ ወደዛ ዌብሳይት ገብቼ አንዳንድ ነገሮች አሳያችኋለሁ ماشي guys website تو يميونو followfast.com يبالال followfast.com يبالال هي بتاعم basically a website just زيغاندم تيوت youtube video چم بچا ما يرلم زيغاندم تيوت facebook page وچم ليون چلال facebook photo وچم ليونال sub وچم ليون چلالو زيغارموندم تيوت instagram like follow twitter follow tweet like نا retweet زيغاندم تيوت pinterest مالا alexa مالا زيغاندم مو يتلايو اينا social media وچالو مالنو guys انا نزان like سلارا ግን ወይም ፎሎ ስላረግን ወይም ትዊት ስላረግን ምናምን ሚከፍለን ዌብሳይት ነው ማለት ነው እና guys በጣም የመጨረሻ ቀላል መንገድ ነው በኦንላይን ገንዘብ ለመስራት ማለት ነው guys ስለዚህ ወደዚህ followfast.com የሚባለው ዌብሳይት ከመጣችሁ በኋላ ምንም የሚከብድ ነገር የለም just ኢሜይላችሁን እና ፓስወርድ በማስገባት ሳይን አፕ ማድረግ ትችላላችሁ ማለት ነው ከዛ ወደዚህ ያመጣችኋል ማለት ነው እና እዚህ ጋር እንደምታዩት welcome to followfast.com ይላል earn money ይላል እዚህ ጋር እንደምታዩት liking pages and advertise your own pages ይላል guys እዚህ ጋር እናንተ በዚህ ዌብሳይት ገንዘብ መስራት ትችላላችሁ ካልፈለጋችሁም ደግሞ በዛ በመታገኙት collect በመታረጉት point ማለት ነው የራሳችሁን pageአችሁን ወይም ደግሞ instagram pageአችሁን ሊሆን ይችላል facebook youtubeአችሁ ሊሆን ይችላል ማሳደግ ትችላላችሁ advertise ማድረግ ትችላላችሁ ማለት ነው እና እዚህ ጋር እንደምታዩት ደግሞ we delivered ይላል 123,586 ምናምን ሲላል ፎሎወርስ ቪው ባይ ይሄው እዚህ ጋር እንደምታዩት 632813 ፒፕል ላይክ ዩ ይላል እዚህ ጋርና ደግሞ ወደ 3140 ዩዘር አለ እዚህ ጋር ኦንላይን ይላልና ጋይስ ይሄ በጣም ዲጂት የሆነ ምርጥ ዌብሳይት ነው ማለት ነው እዚህ ጋር እንደምታዩት ደግሞ how it works ይላል join follow fast it's free ይላል view page to earn ይላል ከዛ በኋላ ደግሞ use your points to advertise ይላል እንዳልኳችሁ ቀደም ደግሞ ያንን የሚሰበስበውን point advertise በማድረግ መጠቀም እንችላለን ወይም ደግሞ ያንን የሰበሰብነውን point cash out ማድረግ እንችላለን ማለት ነው guys ለዛ እዚህ ጋር እንደመጣችሁ ማለት ነው አንድ ላሳያችሁ መፈልገው ነገር ይሄ pay out የሚለውን ተጨማችሁ እስካሁን ድረስ የተደረገውን ክፍያ ማየት ትችላላችሁ ማለት ነው ለዛ እዚህ ጋር እንደምታዩት ይሄ ሁሉ በጠቅላላ የምታዩት pay out የተደረገ ነው ወይም ደግሞ cash out ወይም ደግሞ withdraw የተደረገ ነው ማለት ነው እና guys ደግሞ በጣም ደስ የሚል ነገር ላሳያችሁ ያችሁ መፈልገው ነገር እዚህ ጋር በቢትኮይን እና በፐርፌክት ማኒ ተከፋይ መሆን እንችላለን ማለት ነው ፐርፌክት ማኒ እንኳን እኛ ጋር ሚሰራ አይመስለኝም በፔፓልም ተከፋይ መሆን እንችላለን ፔፓልም ግን ያው ላውንች ተደርጓል ይባላል ግን ያው አስተማማኝ አይደለም አሁንም ችግር አለ ይባላል ግን በጣም ለኛ ደግሞ ፐርፌክት የሆነው ነገር ደግሞ ፐርፌክት የክፍያ መንገድ ደግሞ ቢትኮይን ነው ማለት ነው ጋይስ ለዛ በቢትኮይን ካሽ አውት ማድረግ እንችላለን ማለት ነው ወደ እዚህ ምናገኘው ፖይንታችን ወደ ቢትኮይን እንለውጣለን ከዛ ደግሞ ከቢትኮይን ዳይሬክትሊ ወደ ባንክ አካውንታችን ማስላክ እንችላለን ማለት ነው ለዛ እዚህ ጋር እንደምታዩት ይሄ ሁሉ እዚህ ጋር ወደታችን ያረኩኝ ዝቅዝቅ አድርጌ ላሳያችሁ ይሄ ሁሉ እዚህ ጋር የምታዩዋቸው በጠቅላላ ማለት ነው ክፍያ የተደረገ ነው ማለት ነውና እዚህ ጋር እንደምታዩት እስከ 176 ፔጅ ድረስ ማለት ነው ክፍያ ወይም ደግሞ ዊዝድሮ ተደርጓል ማለት ነው ስለዚህ ይሄ ዌብሳይት ደስ የሚለው ሊጂት የሆነ ዌብሳይት ነውና ሁላችንም ደግሞ በቀላሉ ተጠቃሚ መሆን እንችላለን በቀላሉ ገንዘብ መስራት እንችላለን ማለት ነው ጋይስና እዚህ ጋር ላሳያችሁ መፈልገው ነገር ማለት ነው የፈለጋችሁትን አይነት እዚህ ጋር ፔጆች ወይም ደግሞ ዌብሳይቶች እንደነ ዩቲዩብ እንደነ ኢንስታግራም ትዊተር ፌስቡክ መጠቀም ይችላልላችሁ ማለት ነውና
باند بچا نگر ایرلم پوینت آچو مسافسوب بفرلگ آچو آماراچ متکام چلان لاتچو مالات نوایس من از زیگا اندم متیو تاون لایک میلاد لایک میلوم استی یوتیوب لایک آند نگر لایک آرگی اندی تارگ آچو پوینت آر نمارگندم چو لاسایی آچو من از زیگا اندم متیو یوتیوب ویدیو لایک سیلا لایک ویدیو تو ارن پوینتی لال گایس من از زیگا ایم متیو آچو بتک لال مالنو آدورتایزروش ناتچو متو یه نسون پیجچ یه نسون ویدیوش لایک سن نارگ نو یا پوینت آر نمارگ من چلو مالات نوایس من از زیگا اندم متیو تو مالات نو زیگا آن یعنیون ویدیو لایک سن نارگ مالن اسرار پوینت نگینیالن اینجا ویدیو لایک سن نارگ 60 پوینت نگینیالن زیگاندم تیو 60 تارات نامیلان مالن وگایس نه زیگاندم تیو اینم ویدیو زیگا لایک میلون سه چانو مالات نو وارد لیلا پیجوس دنال مالات نوگایس خزار لود اسکمی ارگدس انت اب خواهیم مالات نوگایس نزیگا جست پوز نارگن نه چیه لایک میلک تو آمدت متا انت اب خواهیم مالات نوگایس اشی گفتم زیگا اندام متفاوت ای زیگا یا لایک وامل خدمت تعلن علش ماره نو خزا چی لایک متعلن نخ تعلن ماره تو خزا ولی لایکی میلون کنه کانو به حال ماره تو ل اسرام سکند متبق علبه ماره تو گفتم ل اسرام سکند متبق چون اندازه نگو علبه لذا از وبسایلی فولو فاستی میباید وبسایلی پوینت هاشم کاونت عرق دن ماره تو گفتم لذا کتبکم به حال ماره تو یانن یه خفت نون پیج ماره تو انزاق علبه ماره تو خزا ولی تمرلسان ورزی وده فولو فاست የሚባለው ዌብሳይት ተመልሰን እንመጣለን ማለት ነው ከዛ ወዲያውኑ እዚህ ጋር እንደምታዩት ላይክ ዲላል 14 ፖይንትስ አደር ቱ ዩር ባላንስ ይላል ማለት ነው ጋይስ እዚህ ጋር እንደምታዩት 14 ሳንቲም ተጨምሮልኛል አይ ሚን 14 ፖይንት ተጨምሮልኛል ማለት ነው እዚህ ጋር እንደምታዩት 50 ምናምን 51 ፖይንት ነበረኝ አሁን ደግሞ 65 ፖይንት ሆኖልኛል ማለት ነው ለዛ ቤዚካሊ ምንም የሚከብድ ነገር የለም ቀላል ነው ጋይስ እና እዚህ ጋር እንደምታዩት ላይክ ያረጋችሁ ፖይንት መሰብሰብ ብቻ ነው ማለት ነው ጋይስ እና ደግሞ YouTube ወይ ደግሞ አካውንት ላይ ኖራችሁ ይችላል ምናምን እዚህ ጋር በፈለጋችሁ አይነት አማራጭ ማለት ነው እዚህ ጋር ፖይንት መሰብሰብ ትችላላችሁ ፌስቡክ መጠቀም ትችላላችሁ ዩቲዩብ ኢንስታግራም መጠቀም ትችላላችሁ ትዊተር መጠቀም ትችላላችሁ ማለት ነው እና እሺ ፖይንት ሰበሰብን ከዛ በኋላ ደግሞ እንዴት ነው ካሽ አውት እናረጋው ብላችሁ በጣም ግራ ትጋቡ ትችላላችሁ ለዛ እዚህ ጋር ተመጡና ካሽ አውት የሚላለ ይሄንን ካሽ አውት የሚለው ትጫኑታላችሁ ማለት ነው ጋይስ ከዛ ቀደም እንዳልኳችሁ ደግሞ በሁለት አይነት መንገድ በሶስት አይነት መንገድ መውጣት ይቻላል በቢትኮይን በፔፓል እና በፐርፌክት ማኒ መውጣት ይችላል ግን ለኛ ሀገር ደግሞ ሱተብል የሚሆነው በጣም ደግሞ ካለምንም ችግር ገንዘባችን በእጃችን እናገኝበት ቢትኮይን ነው ለዛ ቢትኮይን በመጠቀም ካሽ አውት ማድረግ እንችላለን ማለት ነው ጋይስ እሺ ጋይስ ያውም እዚጋ እንደምታዩት ቹዝ ፔመንት ሜተድ ይላል እዚጋ ፐርፌክት ማኒ አለ ቢትኮይን አለ እኛ ደግሞ ሱተብል ሆኖ ለኛ ሀገር ቢትኮይን ነው ለኢትዮጵያ ማለት ነው ለዛ በቢትኮይን ወዲያውኑ ዊዝድሮ ማድረግ እንችላለን ማለት ነው ጋይስ እና ይሄ የመጨረሻ የመጨረሻ ቀላል መንገድ ነው በኦንላይን ገንዘብ ለመስራት ብዬ እንደኔ አስባለሁ ለምን ምንም ነገር ከኛ አይጠበቅም ማለት ነው ደግሞ ኦሬዲ ደግሞ እኛ ኖርማሊ ራሱ ሳይከፈለን የምናረገው ነገር ነው ጀስት ቁጭ ብለን ፌስቡክ ፎቶዎችም ላይክ ስናረግ ኢንስታግራም ፔጆችም ላይክ ስናረግ ኢንስታግራም ፎቶ ላይክ ስናረግ ዩቲዩብ ቪዲዮዎችን ላይክ ስናረግ ነው ምን ነው ሳይከፈለን ራሱ ግን አሁን ግን ላይክም ያረግ ማለት ነው እየተከፈለንም ሁለታችንም ዊን ዊን ማረግ እንችላለን ማለት ነው ለዛ ጋይስ ይሄ ዌብሳይት ተጠቃሙበት followfast.com ይባላል ለዛ ጋይስ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል እስቲ ደሙ የኔን ቪዲዮ ደሙ ከተመቻችሁ እስቲ ላይክ አርጉልኝ ላይክ ስታረጉልኝ እኔ እንደዚህ አይነት ምርጥ ቪዲዮ ይዤላችሁ እመጣለሁ ማለት ነው በቀጣይ ቪዲዮ እንገናኛለን ይመቻችሁ